ሰላም የኢትዮኢንፎ ሚዲያ ተከታታዮች እንዴት አላችሁ? 40 ሺህ ብር ጉቦ አልቀበልም ብሎ ተጠርጣሪ ወንጀለኞችን ያሲያዘ አንድ የአፋር ክልል ፖሊስ የ50 ሺህ ብር ሽልማት ተሰጥቷል። እጅግ በጣም ደስ የሚል ዜና ነው። ምክንያቱም መጀመሪያ ላይ 40 ሺህ ብር እነዚህ በህገወጥ መንገድ የገቡ ጦር መሳሪያዎችን እንዲያልፍለት እንዲያልፍ እንዲያደርግ 40 ሺህ ብር ጉቦ ሊሰጡት ብለው አይ አልፈልግም ብሎ ለአመልክቶ ለበቁጥጥር ስር እንዲውሉ ካደረገ በኋላ መነጋገሪያ ሆኖ ነበር። የፖሊስ ማለት ባሁን ባለው ሁኔታ በተለይ ፖሊስ ያላቸው ደሞዝ የሚታወቅ ነው። እንደው ከወርወር ራሱ ሊበቃ የማይችል እዚህ ግባ የማይባል ደሞዝ ያላቸው ከመሆናቸው አንጻር 40 ሺህ ብር ትልቅ ብር ነው። አይደለም ለፖሊስ ለማንኛውም ኢትዮጵያዊ ትልቅ ብር ነው። በጣም ሊደልል የሚችል እና እንደው ለሚያሳስት ሆኖ ሳለ ግን ያንን ሁሉ ተቋቁሞ አልቀበልም ብሎ ያንን ገንዘብ ከዛ ደግሞ ይሄንን ለእውነት የቆመ ሰው በመሆኑ ደግሞ ለዚህም የሚሆን ክፍያ በትክክለኛ የሆነ እንደው ትክክለኛ የዜጋ እና መሰግናለን ክፍያውን አግኝቷል። ከክልሉ መንግስት የማዕረግ እድገትም ተሰጥቶት አሁን ሙሉ ሳጅን እንዲሆን ተደርጓል። ከዛም በላይ ደግሞ የ50 ሺህ ብር ሽልማት ተሰጥቷል። እንግዲህ የእውነት ክፍያ ቀስ ብሎ ነው ወዲያው አይደለም የሚመጣው። የውሸት ክፍያ ነው ፈጣንና ቶሎ ብሎ ኪስ ውስጥ ይገባል። ብን ብሎም ወዲያው ነው የሚጠፋው። የእውነት ክፍያ ግን ቀስ ብላ ትመጣለችና ለዛ ማሳያ የሚሆን ግለሰብ ነው። እንደዚህ አይነት ሰዎች ይታዩ ዜናቸውም ሲሰማ ሲስተጋባም ደስ ይላልና የሚያስደስት ሆኖ ያገኘነው ዜና ስለሆነ ነው ልናካፍላችሁ የወደድ ነው። እንግዲህ በሙስና በተዘፈቀች አንድ ሀገር ውስጥ የሚኖር እንደው ምስኪን በእንትንም በደሞዝ ርከንም ትንሽ ብር የሚያገኝ አንድ ፖሊስ አባል ይህንን ነገር ማድረጉ እጅግ የሚገርምና እንደው ለማሳያ ምሳሌም ሊሆን የሚገባው ግለሰብ ነው። ከዚህ በላይም ትልቅ እንትን ሊሰጡ ይገባል። ዋናው ነገሩ እሱ አስበልጦ ያየው የሀገሩን ደህንነት የሀገሩን ሰላም እና መረጋጋትን እንግዲህ እንዲያሳልፍላቸው የጠየቁት የጦር መሳሪያ ነው። በህገወጥ መንገድ የገቡ የጦር መሳሪያ ነው። ትላንትም ሰምታችሁ ከሆነ የሽብር ጥቃት ሊያደርሱ የነበሩ ሰዎች በቁጥር ከ10 በላይ የሚሆኑ በቁጥጥር ስር መዋላቸው ተነግሯል። ከነሱ ጋር የተገናኘም ሁሉ ሊሆን ይችላልና ይሄ ሰውዬ ያ ሁሉ ብር ይቅርብኝ አገሬ ሰላም ትሁን ብሎ ያለ ሰው ነው። ከዚህ በላይም ትልቅ ሪኮግኒሽን ሊሰጠው ይገባል ብለን ነው ምናስበው። እንደውም ፕሬዝዳንቷም ብትሆን ጠቅላይ ሚኒስትር ቢሮም ቢሆን ጋብዘውት የሀገሪቱ የሆነ የሽልማት ሊበረከትለት የሚገባ ግለሰብ ነው ብለን እናስባለን። እንደዚህ ያደርጋሉ ሌላ ዓለም ላይ ያሉ እንደዚህ ለዜጋ ምሳሌ ሊሆኑ የሚችሉ ድርጊት የሚያደርጉ የመንግስት ሰራተኛም ይሁን ግለሰብ ዜጎችን እንደዚህ አውጥተው ሽልማት ያበረክቱላቸዋልና ይሄ መቀጠል አለበት ብለን ነው እናስበው። እንደዚህ አይነት ነገር ናቸው የሚያስታርቁን አንድ ላይ ያረጉን የሚችሉ ነገሮች ስለሆኑ ማለት ነው። ይሄ ያንን የሰይጣን መፈታተንን ተጋፍቶ የሀገሩን ሰላም አስቀድሞ እንግዲህ ለራሱም እውነት ሆኖ እውነታን ይዞ ምንም ነገር ሳይጓጓ አደረገ። በኋላ ደግሞ ያቺ እውነት ያቺ ያረጋት መልሳ ከፍለዋለችና እንደዛ ምሳሌ ሊቀርብ የሚችል እጅግ ጠንካራ ሰው ጠንካራ ፖሊስ ሆኖን ያገኘ ነው። በጣም ነው የኮራንበት። እንዳልናችሁ በፕሬዝዳንቷም ይሁን በጠቅላይ ሚኒስትሩ ደግሞ ተጋብዞ ከዚህ በላይ ሌላ ሪኮግኒሽን ሁሉ እውቅና ሊሰጠው የሚገባ ግለሰብ ነው። እንደዚህ አይነት ታሪኮች ብዙ ጊዜ አንሰማም። በሙስና ተያዙ ሲባል ነው እንጂ ምንሰማው ሙስናንም ቢብለው ገንዘብ አልቀበልም ብለው አሲያዙ ምን ነገር ስለማንሰማ ነውና በርታን ለዋለን። ይህ ሰውዬ ይህን የፖሊስ አባል ሙሉ ሳጅን ዋና ሳጅን ሆኗል። በአሁኑ ሰዓት ዋና ሳጅን ሲራጅ አብደላ ይባላል። የሚሰራውም በአፋር ክልል ኤልያደር ወረዳ ነው የሚሰራው። በፖሊስነት ሞያ ያገለገለ የሚገኘው ይህ ዋና ሳጅን ይህን ላደረገውም ተግባር
ትልቅ ምስጋና የሚገባው ግለሰብ ነው። ከግል ጥቅሙ ይልቅ ሀገር ወዳድነትና የህዝብ አገልጋይነት ማሳየቱ ለዚህም ያበረከተውን ብለው ነው ይሄን ሽልማት የተደረገለት። ዋና ሳጅን ሲራጅም እንግዲህ ይሄን ሽልማት ሲቀበል በበኩሉ እንደሰጠው የተሰጠው የማዕረግና የማዕረግ እድገትና የገንዘብ ሽልማት ለሱ ብቻ ሳይሆን ለሌሎችም ኃላፊነታቸውን ለተወጡ የፖሊስ አባላት ማበረታቻ መሆኑን ገልጿል። እንኳን ደስ አለ እንለዋለን እና መሰግናለን ስላዳመጣችሁ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe, comment, share በማድረግ ቤተሰቡን እናመሰግናለን።